ጤና ይስጥልን ውድ ተመልካቾቻችን እነሆ በዋይ ኢትዮ ክላስ በድጋሚ የ9ኛ ክፍል የዩኒት 1ን ይዘንላችሁ ቀርበናል። ቻናላችንን ላይክ፣ ሼር፣ ሰብስክራይብ ማድረጋችሁን አትርሱ። እንዲሁም ደግሞ ይሄ ለሌሎችም ስለሚጠቅማቸው ሼር ማድረጋችሁን እንዳትዘነጉ። ስለዚህ ዛሬ የምንጀምረው ባዮሎጂ ኤንድ ቴክኖሎጂ የሚለው ይሆናል ማለት ነው። ይሄ ዩኒት 1 ፓርት ነው ማለት ነው። ስለዚህ ኮንሰርን የሚያደርገውም ደግሞ በጣም ይሄኛው ፓርት የሚያወራው ሁለት ነገሮችን ነው። እሱም ሪኖውንድ ኢትዮጵያን ባዮሎጂስት ወይም በኢትዮጵያ ውስጥ ታዋቂ ስለሆኑ ባዮሎጂስቶች እና እንዲሁም ደግሞ በኢትዮጵያ ውስጥ ስለሚገኙ የባዮሎጂ ሪሰርቸሮች ነው ማለት ነው። ስለዚህ እንቀጥላለን። እንደምናውቀው ባዮሎጂ የሚያጠናው ስለ ህይወት ስላላቸው ነገሮች ነው አይደል? ባዮሎጂ studies about life. It study about life and living organisms. ስለ ህይወት ስላላቸው ነገሮች ያጠናል። All around you there are many different types of plants, animals and other living organisms. በአካባቢያችን የምናገኛቸው በጣም ብዙ የተለያዩ እጽዋቶች፣ እንስሳቶችና ህይወት ያላቸው ነገሮች አሉ። They depend on each other and on environment where they live. ያንዳንዳቸው ደግሞ እርስ በርሳቸው ዲፔንድ ያደርጋሉ ወይም ትስስር አላቸው። እንዲሁም ደግሞ ከሚኖሩበት ቦታም ጋር ደግሞ ትልቅ የሆነ ቁርኝነት አላቸው። Biologists study both the outer appearance and the internal working of the living thing. ስለዚህ እነዚህ ባዮሎጂስት የምንላቸው ደግሞ የሚያጠኑት በከፍተኛ ሁኔታ ስለ ውጫዊ የሆነ appearance እንዲሁም ደግሞ internal working of the living thing ውጫዊ አካላቸውንና እንደገና ውስጣዊ እንዴት እንደሚሰራ የሰውነት ክፍላቸው ያጠናሉ ማለት ነው። They study now how living organisms interact and where human beings fit into the living world. ስለዚህ እነዚህ ባዮሎጂስቶች የሚያጠኑት እነዚህ ህይወት ያላቸው ነገሮች ከሚኖሩበት ጋርና ዓለም ጋር እንዴት ግንኙነት እንዳላቸው ደግሞ ያጠናሉ ማለት ነው። All of our biological knowledge come to us by the work of biologists. እንግዲህ እንደምናየው አሁን ራሱ የምናወራቸው እነዚህ ንግግሮቻችን የተለያዩ ሳይንቲፊክ የሆነ ሪሰርቾች የሚመጡት ከዚህ በፊት በተሰሩ ጥናቶች ነው ማለት ነው። ስለዚህ ያ ደግሞ እንዲመጣ ትልቅ ትብብር የሰጡን ማን ናቸው? ባዮሎጂስቶች ናቸው፣ ሳይንቲስቶች ናቸው፣ ስለ ህይወት ስላላቸው ነገሮች በማጥናት ማለት ነው። Biology, like all sciences, move forward most of the time in a small steady state. ስለዚህ ሁሉ ጊዜም እንደምናውቀው ከዚህም በፊት ሌሎችም ፊዚክስ፣ ማትስ ምናምን እንደምንላቸው የነዛ ሰዎች ከትንሽ ተነስቶ ወደ ትልቅ የመምጣት ጉዳይ ነው። አሁንም ባዮሎጂስ ልክ እንደ ሌሎቹ ሳይንሶች ወደፊት የመጣው ከትናንሽ መንገዶች ተነስቶ ቀስ በቀስ ነው ማለት ነው እያደገ የመጣው። One biologist come up with an idea. አንድ ባዮሎጂስት አንድ ሀሳብ ይዞ ይመጣል። Another carries out more experiments. ሌላኛው ደግሞ ኤክስፐሪመንቶች ላብራቶሪ ላይ የሚደረጉ ነገሮችን ይዞ ይመጣል። Which either support the new idea or suggests it's wrong. ስለዚህ ምንድነው የሚያደርጉት ማለት ነው? አንዱ አይዲያ ይዞ ይመጣል፣ ሁለተኛው ደግሞ ኤክስፐሪመንቱን ይሰራል። ይሄ ደግሞ የሚደግፈው ያ የመጣውን ጥናት ትክክል እንደሆነ ወይም ደግሞ ትክክል እንዳልሆነ የሚያስረዳ ነገር ነው ማለት ነው። Then more biologists join in until eventually a new idea or hypothesis is accepted. ስለዚህ ምንድነው የሚሆነው? እነዚህ ባዮሎጂስቶች ጥናት ያደርጋሉ፣ ይዘው የመጡበትን አይዲያ ወይም ደግሞ መላመንታቸው ተቀባይነት እስከሚያገኝ ድረስ ይሰራሉ ማለት ነው። Like all scientists, biologists publish their new work. Research called it's a research. ሁሉም ሳይንቲስቶች ባዮሎጂስቶች ፐብሊሽ ያደርጋሉ፣ ያ ማለት ያሳትማሉ። ያ የሚያሳትሙት የአዲሱ ስራቸው እኛም ብለን እንጠራለን፣ ሪሰርች ብለን እንጠራለን። ይሄ ደግሞ የሚታተምበት ራሱን የቻለ ስፔሻል መጋዚን አለው፣ ደግሞ መጽሔቶች አላቸው። ያ ምን ይባላል? ጆርናል ይባላል። Before an idea is published in journal, several other well-known biologists have to read it and check that the research has been done to
a high standard ስለዚህ እነዚህ ሪሰርቾቻቸው በጆርናል ላይ ፐብሊሽ ከመደረጋቸው በፊት በጣም የታወቁ ባዮሎጂስቶች ያነቡታል ቼክ ያደርጉታል ከዛም በኋላ በጣም በሃይ ስታንዳርድ እንደተሰራ ሲረጋገጥ ምን ይደረጋል ማለት ነው ፐብሊሽ ይደረጋል ይሄ ፕሮሰሱ ምን ተብሎ ይጠራል pre-review ብለን እንጠራዋለን you have to be careful እዚህ ጋር pre-review ማለት is a process ማለት ነው checking reading የሚደረግበት Sometimes biologists take a great leap forward when very gifted biologists come along with a big new idea. ስለዚህ በጣም ትልልቅ የሆኑ ሐሳቦች ሲመጡ ደግሞ ወደፊት እንዲቀጥል ያደርጉታል እነዚህ ሳይንቲስቶች ወይም ባዮሎጂስቶች ማለት ነው So if you think you would like to be such a biologist, start right now by observing living things around you. ስለዚህ እናንተም ቢሆን ወደፊት ትልልቅ ባዮሎጂስቶች መሆን የምትፈልጉ ከሆነ አካባቢያችሁ ላይ ካለው ነገር መጀመር አለባችሁ Here in Ethiopia, we have some very renowned biologists. Their work is known and important not just here in Ethiopia, but around the world. በኢትዮጵያ ውስጥ በጣም የሚታወቁ ባዮሎጂስቶች አሉን በኢትዮጵያ ውስጥ ብቻም አይደለም ስራቸው የሚታወቀው በአለም ሁሉ ነው ስለዚህ የእነዚህን ሰዎች ባዮግራፊ እስኪ እንመለከታለን ማለት ነው ስለዚህ እንደምትመለከቱት መጀመሪያ የምንመለከተው ስለ ዶክተር አክሊሉ ለማ the battle against the bilharzia ወይም ሽስቶሶሚያሲስ ነው እንደምትመለከቱት ይሄ ፒክቸር highly magnified የሆነ image of the parasite flatworm that causes schistosomiasis ሽስቶሶሚያሲስን እንዲመጣ የሚያደርገው ጠፍጣፋ ትል ነው ማለት ነው በማግኒፋይድ ሌንስ ስለታየ ነው ስለዚህ የመጀመሪያው ስለ ዶክተር አክሊሉ ለማ እንመለከታለን በጣም ታዋቂ ከሆኑ ሳይንቲስቶች ወይም ባዮሎጂስቶች መካከል አንዱ ነው Schistosomiasis also known as bilharziasis it's common parasite disease በጣም የታወቀ ጥገኛ በሽታ የሚያመጣ ትላትል ነው ማለት ነው It affects almost 200 up to 300 million people in Africa including Ethiopia South Africa, Asia and part of Caribbean. ስለዚህ በአለማችን ላይ የሚገኙ ከ200 እስከ 300 ሚሊዮን የሚሆኑ ሰዎች ተጠቅተዋል እነሱም አፍሪካ ኢትዮጵያንም አካቶ ሳውዝ አሜሪካ የሚገኙ ኤዥያ ክፍልና ይሄ ካሪቢያን ፓርቶችንም አካቶ ይሄን ያክል ሰዎች በዚህ ጥገኛ ትላትል ተጠቅተዋል ማለት ነው ስለዚህ it is caused by parasitic flatworm which spend part of their life cycle in fresh water snail and part in human ስለዚህ የህይወታቸውን የሚያሳልፉት ግማሹን በቀንድ አውጣ ውስጥ በመኖርና ግማሹን ደግሞ በሰዎች ውስጥ በመሆን ነው ማለት ነው Anyone washing, working or playing in shallow fresh water is at risk ስለዚህ ማንኛውም ሰው ወራጅ በሆነ ውሃ ላይ ሲታጠብም ሲሰራም ሲጫወትም ሲያጥብም ይሄ በስኔሉ አማካኝነት ፍላትወርሙ ወይም ፓራሳይቱ ውስጥ ስለሚኖር ቀጥታ አታክ ይደረጋል ወይም ደግሞ ያ በሽታ ሊይዘው ይችላል Once inside a person the parasite mature and produce egg which are passed out in the urine and feces ስለዚህ አንድ ጊዜ በሰው ውስጥ ከገባ ይሄ ፓራሳይት ያድግና እንቁላሎችን ነው የሚጥለው ያ ደግሞ ወደ ሰውነታችን ውስጥ ነው የሚገባው ከገባ በኋላ ደግሞ በምን አማካኝነት ይወጣል በሽንትና በጽዳጅ ወይም ደግሞ በሰገራ አማካኝነት ሊወገድ ይችላል They also infest the blood vessel liver kidney bladder and other organs ስለዚህ እነዚህ ደግሞ ምንድነው የሚያደርጉት ይሄ ከገባ በኋላ ይወራል ኢንፌስት ማለት መውረድ ነው የሚወረው ደግሞ የደም ስሮቻችንን ጉበታችንን ኩላሊቶቻችንን የሽንት ቧንቧዎቻችንን ደግሞ የሽንት ከረጢቱን እንዲሁም ደግሞ የተለያዩ ኦርጋኖችን ሌላ አካል ክፍሎቻችንን ይከባል የሚወራል The body set up immune reaction and an infected person can become weakened and ill for many years ስለዚህ ሰውነታችን በርግጥ ያንን በሽታ ለመከላከል በጣም ብዙ አይነት ሪአክሽኖችን ሊያደርግ ይችላል ነገር ግን አንድ ያሰው ከተያዘ በኋላ ሰውነታችንን በጣም ያደክማል weakened ያደርጋል እንድንታመም ያደርጋል ለምን ለረጅም ዓመታት ነው እንድንታመም ያደርጋል Some of the most important work in finding a way of controlling this parasite, which is effective but does not cost too much,
was carried out by Dr. አክሊሉ ለማ, one of Ethiopian's most renowned biologists. ስለዚህ እንደምንመለከተው በጣም ይሄንን በሽታ መከላከል ምናልባት በጣም አስፈላጊ ነገር ቢሆንም ነገር ግን በጣም ብዙ ብር እንድናወጣ ያደርጋል. but it does not cost that much. ለምንድን ነው ከተባለ ግን ዶክተር አክሊሉ የሰራው ስራ ስለሆነ ነው እንጂ it costs a lot. ራሱን የቻለ ሞለሲሳይዳል የሚባል ራሱን የቻለ ምን አለ መሰላችሁ ማጥፊያ መግደያ አለ። ያ ግን በጣም ኮስቲ ነው። ዶክተር አክሊሉ ለማ ያደረገው ግን በጣም በቀላሉ ሁኔታ ይሄንን በሽታ ከውሃ ላይ ማስወገድ የምንችልበትን መንገድ ነው እንግዲህ ያመጣልን። እሺ Dr. Aklilu began his work in 1964 when he was investigating the first water snail that carried the schistosomiasis parasite around Adwa in northern Ethiopia. ስለዚህም በኢትዮጵያ በሰሜንኛው ክፍል በአድዋ ቦታ ላይ ነው እንግዲህ በ1964 ዶክተር አክሊሉ ለማ የራሱን ጥናት ያደረገው። እሱም ደግሞ ፍሬሽ ዋተር ስኔል ሽስቶሶሚያስን የያዘው ፓራሳይት አድዋ አካባቢ ላይ በነበረው ውሃ ላይ ስላየ ነው። He saw a woman washing clothes in the water and he noticed that downstream of the washing party there were more dead snails than anywhere else he had collected. ከዛ አንድ ነገር ልብ ብሎ ተመለከተ። አንዲት ሴት ነበረች። እሷም ልብስ ያጠበች ከላይ በታች በኩል ሲመለከት ግን እሷ ያጠበችበት የወረደው ውሃ ላይ በጣም ብዙ የሞቱ ዴድ ስኔሎች ቀንዱ አውጣዎችን ተመለከተ። ሰብስቧቸውን የተመለከተው he had already collected ማለት ነው። The women were using the soap berry endod ወይም ደግሞ በሳይንቲፊክ ኔሙ ፋይቶላካ ዶዴካንድራ ይባላል። ስለዚህ ይሄ ሰው እቺ ልጅ የተጠቀመችው ሶፕ ቤሪ ወይም ደግሞ የሳሙና ፍሬ ነበር የተጠቀመችው endod ይባላል። To make a washing set like ስታጠብ ምንድን ነበር የተፈጠረው መሰላችሁ? ኮረፋ ወይም አራፋ ነበር። Dr. Aklilu collected some live snails from above a washing party and asked one of a woman to give him some of her endod said. ስለዚህ ምንድነው ያደረገው? ከላይ ከሞቱት በላይ በኩል ያሉት endod ከማትጠቀመው ከላይ በኩል ቀንዳውጦችን ሰበሰበና የendod አረፋውን ሌላ ሴት እንድትሰጠው ጠየቃት ማለት ነው። Not longer after the said were put in the snail container, the snails all died. ቀጥታ ይሄንን ባደረገ ጊዜ በሙሉ በህይወት የነበሩት ቀንዳውጣዎች ያንን አረፋና የendod ፍሬ ከተደረገባቸው በኋላ ሙሉ ለሙሉ ሞቱ። This was the start of the year work for Dr. Aklilu. ስለዚህ ይሄ ነበር የመጀመሪያው ትልቁ ፈርቀዳጅ ለሱ ስራውን ለመጀመር ማለት ነው። Back in laboratory, he showed that if the endod berries were dyed, crushed, and diluted in water, that would kill snail at a very low concentration. ስለዚህ ወደ ላብራቶሪ ከተመለሰ በኋላ ምንድነው ያደረገው? ይሄ የendod ፍሬ አደረቀው፣ ድራይድ አደረገው፣ ሰባበረው። ከዛ በኋላ በውሃ ዳሊዩት አደረገና እነዚህን ቀንዳውጣዎችን ምን ያክል እንደሚገድል ለማየት በሎው ኮንሰንትሬሽን ነበር ቼክ ያደረጋቸው። Other scientists carried out similar investigation and got the same result. ሌሎችም ሳይንቲስቶች ወይም ደግሞ ባዮሎጂስቶች ቼክ አደረጉ፣ ያገኙትም ተመሳሳይ የሆነ ውጤት ነበር። If the freshwater snake can be controlled, the spread of schistosomiasis can be greatly reduced. ስለዚህ ይሄ freshwater snailun completely control ማድረግ ከተቻለ የሽስቶሶሚያሲስን ስፕሪድ መቀነስ እንችላለን። እዚች ጋር አንድ ቲፕ ልንገራችሁ። ልክ እንደዚህ ሆስት ምንላለ የሚኖርበት ቦታ ማለት ነው። ፓራሳይቱ የሚኖረው በስኔሉ አማካኝነት ነው። ስለዚህ የሆነ ፔሪድ ያክል በስኔሉ ወይም በቀንዳውጣው ውስጥ ነው የሚኖረው። ስለዚህ ቀንዳውጣውን መግደል በሌላ አማርኛ የሚኖርበትን ቦታ ማጥፋት ስለሆነ የሽስቶሶሚያሲስ የፓራሳይቱን ስፕሪድ ማድረጊያውን መጠን በከፍተኛ ሁኔታ ይቀንሰዋል ማለት ነው። The World Health Organization recommended a chemical molecide. It means a compound that kills mollusks including snail. ይሄ እዚህ ጋር የምነግራችሁ ሞለስከስ የሚባለው የቅጠል ትልና ቀንዳውጣ
የሚይዝ ወይም ደግሞ ስም ነው አጠቃላይ። ግን ሞለሳይድስ የሚባለው ደግሞ ሳይድ ማለት ገዳይ ነው፣ አጥፊ ነው። ስለዚህ እነዚህን ትሎችንና ቀንዳውጣዎችን የሚያጠፋ ነው። ስለዚህ የዓለም አቀፍ የጤና ኦርጋናይዜሽን ኬሚካል ነው ሪኮመንድ ያደረገው but it was extremely expensive። ቅድም እንዳልኳችሁ በጣም ውድ ነው። So endod works well. It is cheap. It is very known by local people who are likely to use it and environmentally friendly as it breaks down naturally within about 2 days. ስለዚህ ይሄ ኤንዶድ የምንለው ግን ከምንጠብቀው በላይ በተፈጥሮም ናቹራል ፍሬንድሊ ነው። የተለያየ ነገር ጉዳት አያመጣም፣ ተፈጥሯዊ ነው። ከዛም ውጪ ደግሞ በቀላሉ በርካሽ ዋጋ ማግኘት የምንችለው ነው። ከዛ ውጪ ደግሞ በጣም የሚያስደስተው ሌላው ነገር ደግሞ በአጭርና በተወሰነ በ2 ቀን ውስጥ እነዚህን የሽስቶሶማያሲስ ፓራሳይት የያዘውን ስኔል በመግደል የበሽታውን ስርጭት መቀነስ ይችላል ማለት ነው። Dr. Aklilu Lama worked for many years to convince scientists all around the world that his idea would work. ስለዚህ ዶክተር አክሊሉ ለማ ለረጅም ዓመታት ነበረ ሳይንቲስቶችን ለማሳመን ሲሰራ የነበረው። trial using locally collected endod showed that using the molluscides work። ስለዚህ በጣም ብዙ ሞከሩና ኤንዶድን እና ሞሎሳይድ ልክ እንደዛ እንደሚሰራ ቼክ ተደረገ። before the water was treated በዚህ በኤንዶድ ትሪት ከመደረጉ በፊት 50% of children ከ1 እስከ 6 ዓመት ያላቸው they were infected like ትሪት ከመደረጉ በፊት ማለት ነው። almost ስንት ልጆች 50% of ከ1 እስከ 6 ዓመት ያላቸው ልጆች completely infected ሆኑ ማለት ነው፣ ተበከሉ። ነገር ግን ትሪት ውሃው ከታከመ በኋላ የተገኘው only 7% were infected by the flatworm። እንግዲህ 50% ነበር ትሪትድ ከመደረጉ በፊት ኢንፌክት የተደረገው። ትሪት ከታከመ በኋላ ግን የፍሬሽ ዋተሩ በፍላትወርሙ ኢንፌክት የተደረጉ የህፃናት ቁጥር ወደ 7% ነበር የቀነሰው። ዶክተር አክሊሉስ ሪዛልት was published in journal around the world። እዚህ ቅድም እንደተነጋገር ነው በጣም ብዙ ስቴፖችን ካለፈ በኋላ አሪፍና ትክክለኛ ሆኖ ሲገኝ በብዙ ባዮሎጂስቶች ምን ይደረጋል? ፐብሊሽድ ይደረጋል። የሚደረግበት ቦታ ደግሞ ምን ይባላል? ጆርናል ይባላል። ስለዚህ ታተመ ማለት ነው። He found the best spice of a soapberry plant and developed programs for local community to treat their own water. Eventually people were convinced and used endod-based molluscides is spreading throughout Africa and beyond. ስለዚህ ኤንዶድን አዘል የሆነው ሞለሳይድ ተገኘ እና በዓለም በአፍሪካ ከዛም በላይ በብዙ ቦታዎች ምን ሆነ ማለት ነው? ተሰራጨ። Hopefully combination of endod water treatment to kill the snail improving hygiene clear water። ስለዚህ ይሄ በጣም ከፍተኛ የሆነ እርዳታ ነው የሰጠን ማለት ነው። well and medicines for affected people will mean that Ethiopian can be free of this terrible disease። ስለዚህ በዚህ ምክንያት በሽታው ከኢትዮጵያን በአሰቃቂ ሁኔታ የሚያጠቃ ነበር። በዚህ ምክንያት ትልቅ እረፍት ነው የመጣው ማለት ነው። if we succeed it will be largely due to the work of Dr. Aklilu Lama. It has been honored and recognized in many different ways both in Ethiopia and around the world for his work። ስለዚህ ዶክተር አክሊሉ ለማ በሰራው ስራ የተከበረና በኢትዮጵያን ብቻ ሳይሆን በዓለምም ታዋቂነትን ያተረፈ ሰው ነበረ ማለት ነው። ስለዚህ እዚህ ጋር did you know የሚለውን ጋር ማየት እንችላለን። around 300 million people are affected by schistosomiasis in tropical and subtropical parts of the world, so that works of Aklilu Lama could make an enormous difference in many other countries as well as Ethiopia. Dr. Aklilu recognized this when he said we found a poor man medicine for a poor man's disease. በጣም በሚገርም ሁኔታ ዶክተር አክሊሉ ያለው አንድ ነገር አውቀናል፣ የድሃ መድኃኒት አግኝተናል፣ ለድሃ በሽታ የድሃ መድኃኒት አግኝተናል ብለዋል ማለት ነው። ይሄ ትልቅ መልእክት ነው። ኦኬ ከዛም በመቀጠል የምንሄደው ወደ ዶክተር ተወልደ ብርሃን ገብረ እግዚአብሔር an ardent lover of nature። በጣም ዶክተር ተወልደ ብርሃን ደግሞ የሚታወቁት
ጽኑ የሆነ የተፈጥሮ ፍቅር ያላቸው ሰው ናቸው። ዶክተር ተወልደ ብርሃን ገብረ እግዚአብሔር was born in 1940 በ1940 ነበር የተወለዱት። in 2000 he won the right livelihood award በ2000 ዓመተ ምህረት ደግሞ እንዲሁ አሸንፏል ማለት ነው። አዋርድ ኖቤል ፕራይዝ የሚባለው for his exemplary work to safeguard biodiversity and the traditional rights of farmers and community to their genetic resource. ዶክተር ተወልደ ብርሃን የሚታወቁት የብዝሃ ሕይወትን በመጠበቅ ረገድ እና ደግሞ የተለያዩ ግብርና ላይ የሚሰሩ ሰዎችና ማህበረሰቦችን መብታቸው እንዲጠበቅና በዘረመል የሚገኙ ሪሶርሶችን እንዲጠበቁላቸው መብታቸውን የሚያስጠብቁ ሰው ናቸው። During the 1990s, Dr. Tolda Burhan was involved in negotiation at the various biodiversity-related meetings, including conventions on biological diversity in the Food and Agriculture Organization. እንግዲህ በ1990 ዶክተር ተወልደ ብርሃን በተለያዩ የባዮዳይቨርሲቲ እና በዛም ላይ የተመሰረቱ የተለያዩ ስብሰባዎችና ውይይቶች ላይ ተገኝተዋል። እንዲሁም ደግሞ የኮንቬንሽን ባዮሎጂ ዳይቨርሲቲ እና የምግብ እንዲሁም የአግሪካልቸር ኦርጋናይዜሽን ላይ ተሳትፈዋል። እንዲሁም ደግሞ having built a strong and able team in Africa negotiation በአፍሪካ ላይ ትልቅ የሆነ ጠንካራ የሆነ አፍሪካውያን የሆኑ ታዳሚዎች እንዲሁም ደግሞ ለሌሎች ተደራዳሪዎችን ቢልድ አድርገዋል ማለት ነው። He managed to help achieve progress, unified policy for African such as recognizing community right የማህበረሰቡን መብት እንዲጠበቅ የሚያደርግ ትልቅ ቲም መስርቷል ማለት ነው። Dr. ተወልደ ብርሃን was instrumental in securing recommendations from Organizations of African Unity or AU, encouraging African countries to develop and implement community rights. በቃ ዋና ዓላማቸው በአፍሪካ ትልልቅ ኦርጋናይዜሽኖች ላይ እርሳቸው የኮሚኒቲ የማህበረሰቡን መብት ለማስጠበቅ ነበረ ሲሰሩ የነበሩት። እንዲሁም ደግሞ he also helped to draft the OAU model legislation for community right which is now used across Africa. ስለዚህ በአፍሪካ ላይ ትልልቅ ስራዎችን ሰርተዋል። In January 2000 ዶክተር ተወልደ ብርሃን acted as chief negotiator on biosafety for likely mined group made up most of G77 country in Montreal. ስለዚህ በ2000 ዓመተ ምህረት ዶክተር ተወልደ ብርሃን ወደ G77 በጣም የሚሆኑ ግሩፕ 77 የሚባሉ ካንትሪዎችን በሞንትሬል ባዮሴፍቲ ኔጎሽዬት አድርጎ እንደ ቺፍ ኔጎሽዬተር ነው እንትን ብሎ ነበረ። Here he was central to achieving an outcome protecting biosafety and biodiversity and respecting community rights against strong US lead representation. Dr. Tolde Burhan also won the United Nations Top Environmental Prize Champion of Earth in 2006. በ2006 በዓለማችን የምድራችን ሻምፒዮን ተብሎ የኢንቫይሮንመንታል ቶፕ ኢንቫይሮንመንታል ፕራይዝ በ2006 ተሸልመዋል ማለት ነው። ፕሮፌሰር ጥላሁን ይልማ and his vaccine ስለዚህ ፕሮፌሰር ጥላሁን ደግሞ ሌላው ሪኖንድ ባዮሎጂስት ነው በኢትዮጵያ ውስጥ። እሳቸው የሚታወቁት ደግሞ በክትባት በመስራት ነው። ፕሮፌሰር ጥላሁን ይልማ is known internationally for the vaccine he developed to help get rid of a terrible cattle disease rinderpest and for his work on HIV/AIDS vaccine. ስለዚህ ፕሮፌሰር ጥላሁን ይልማ በጣም የሚታወቁት በቫክሲን ወይም ደግሞ በክትባት ስራቸው ሲሆን የሰሩት ደግሞ የከብት ወይም ደግሞ ካትል ምንላቸው ቡፋሎ ሬንደር ፔስት ምንላቸው የነሱንና የኤችአይቪ/ኤድስ ቫክሲንን በመስራት ወይም ዲቨሎፕ በማድረግ ነው። ሬንደር ፔስትስ arrived in Ethiopia in 1988 በነገራችን ላይ እነዚህ ሬንደር ፔስት ካትልን ቡፋሎ ምንላቸው የከብት አይነቶች ናቸው። በ1988 ነበረ ወደ ሀገራችን የመጡት ማለት ነው። carried by 3 infected cattle brought into the country by Italian soldier. ስለዚህ በ1988 3 በበሽታ የተጠቁ ሬንደር ፔስት
ወደ ሀገራችን በጣሊያን ጦር ወይ ወታደሮች አማካኝነት ነበር ወደ ሀገራችን የገባው። within a year like በአንድ አመት ውስጥ 90% of the domestic cattle plus many wild animals such as buffalo, giraffe and antelope died. በቃ በመጡ በአመታቸው almost የቤት ውስጥ ያሉ ከብቶችና እንዲሁም ደግሞ የዱር ውስጥ ያሉ እነ ቡፋሎ፣ ቀጭኔዎች፣ አንቴሎፕ ልክ እንደ ነብር አይነቶች እነሱ በጣም በሚያሳዝን ሁኔታ ነበር የሞቱት። as a result 30 up to 60% of the people starved. በዚህ ምክንያት ደግሞ almost ከ30 እስከ 60 የሚሆኑ ሰዎች በረሃብ ተጠቅተዋል ማለት ነው። ይሄንንም አስከትሎ in 1980 reindeer become a major problem against Professor ጥላሁን worked to develop a vaccine using genetic engineering. ስለዚህ በ1980 reindeer pest በጣም ትልቅ አስቸጋሪ ችግር ሆኖ እንደገና ተነሳ። ስለዚህ ፕሮፌሰር ጥላሁን ደግሞ ለዚህ ምንድነው የጄኔቲክ ኢንጂነሪንግ የዘረመል ምህንድስና እውቀታቸውን በመጠቀም ነበር ቫክሲን ለመስራት የሞከሩት። he was very successful. his vaccine doesn't need refrigeration. it's easily crushed on the animal's neck or abdomen, so cattle do not need injections for weights and it can be made relatively cheap in large quantity. ስለዚህ በጣም በሚያስደንቅ ሁኔታ ስኬታማ የሆነ ነገር ነበር የተሰራው። የእሳቸው ክትባት ኢቨን እንትን አስፈልገውም ነበር ሪፍሪጅሬተር አስፈልገውም ነበር። እንደምናየው ሪፍሪጅሬተር አስፈልገውም፣ ፍሪጅ አስፈልገውም። ቀጥታ አንገታቸው ላይ ጫር ተደርጎ የእንስሳቱ አንገት ወይም ሆድ ላይ ብቻ ማስቀመጥ ነው የሚያስፈልገው። ኢንጀክሽን ወይም ደግሞ መውጋት አይጠበቅባቸውም። ስለዚህ በጣም በቀላሉ በርካሽና በጣም በሰፊ ሁኔታ የተዘጋጀ ነበር ማለት ነው። By 1997, the vaccine was ready for across Africa, including his own country, Ethiopia. Now he's working on using similar method to develop an effective vaccine against HIV/AIDS, which is affecting people all around the world, including millions of Africans. Professor Tilahun has been given many international awards and honored over the year. He's also very active and encouraging young scientists and establishing the highest quality research establishment here in Africa. ስለዚህ እንደምንመለከተው ፕሮፌሰር ጥላሁን በጣም በትልቅ ሁኔታ ለሀገራችንና ከዛም በላይ ላሉ ሀገሮች ከፍተኛ ጥቅም ያስገኘ ቫክሲን ወይም ክትባት አዘጋጅቷል። በዚህ በሬንደር ፔስት በካትልና በቡፋሎ ቫክሲኔሽን ብቻ ሳይሆን በኤችአይቪ/ኤድስ ሁላ ለማድረግ ተሞክሯል። ቫክሲኖችን ለመስራት ማለት ነው። በጣም በብዙ ቦታ ሽልማትን አግኝቷል። ሌላው ፕሮፌሰር አለምፀሐይ መኮንን the first female professor from አዲስ አበባ ዩኒቨርሲቲ መጀመሪያ ሴት ፕሮፌሰር በአዲስ አበባ ውስጥ የምትገኘው ፕሮፌሰር አለምፀሐይ ናት። እሳቸውን በጣም ብዙ ነገር ሰርተዋል። አጠራ አድርጌ እነግራችኋለሁ። ፕሮፌሰር አለምፀሐይ መኮንን ባዮሎጂስት አካዳሚክ ስታፍ ሜምበር ናት። ባዮሎጂስት ፋክልቲ ኦፍ ሳይንስ አዲስ አበባ ዩኒቨርሲቲ ውስጥ ነው የምትሰራው ዲፓርትመንቷ። በዚህ ዲፓርትመንት ደግሞ ለ30 አመታት ኦልሞስት ሰርታለች። በዚህ በመሰራበት ጊዜ ፒኤችዲ ማግኝታለች። ስፔሻላይዝድ ያደረገችው ደግሞ በሂዩማን ፊዚዮሎጂ ነው። ጀርመን ላይ በሄድለንበርግ በዛ ነው የሰራችው ማለት ነው። ከሰራችው ስራዎች መካከል የእሷ ስራ the impact of concern እንድታረጉ the impact of chemical pesticides hazard on human። ስለዚህ የኬሚካል ፔስቲሳይዶች በሰዎች ላይ የሚያመጣውን ጉዳት ነው እንግዲህ የሰራችው ያጠናችው። This research cover almost all government farmers including the Upper Awash agriculture farm and some private horticultural farm in Rift Valley region። ስለዚህ ስትሰራ በጣም የተመለከተችው በአዋሽ የግብርና የሚሰሩ ገበሬዎችንና እንዲሁም ደግሞ በግል በራሳቸው የእጽዋት አበቃቀል ጥናት የሚያጠኑ ሰዎች በሪፍት ቫሊ የሚገኙ ሰዎች እነሱ ጋር ነው ለማድረግ የተጠናው ማለት ነው። against human
animal disease. Professor Yalam Tsahay Makonnen served as a head of the Department of Biology from 1993-1995. በዚህ ከ1993 እስከ 1995 the head department ሆና ሰርታለች። እንዲሁም ደግሞ ዳይሬክተር ኦፍ አክሊሉ ለማ ኢንስቲትዩት ሆና ሰርታለች 2003-2007 ድረስ። እንደገና የሊደርሺፕ ፖዚሽንም ነበራት በተለያዩ ቦታዎች ማለት ነው። She has been awarded research granted in fellowship nationally from Ethiopian Science and Technology Commission and Ethiopian Agriculture Research Organization የተለያዩ ሽልማቶችን በብዙ ቦታዎች አግኝታለች። Third World Academy Science, German Academic Exchange Service በጣም ብዙ ቦታዎች ላይ ሽልማት አግኝታለች። እዚህ ጋር የምንመለከታቸው ዶክተር መላኩ ወረደ ናቸው። እሳቸው የሰሩትን ደግሞ እንመለከታለን። ዶክተር መላኩ ወረደ በ1936 የተወለዱ ሰው ናቸው። He worked for many years to save genetic diversity of Ethiopian domestic plants. ስለዚህ ቤት ሀገር በቀል በሆኑ እጽዋቶች ላይ የነሱን ለመጠበቅ የተሰራ ስራ ነው። He is an internationally acclaimed plant genetic researcher. በዓለም አቀፍ ደረጃ የታወቀ የእጽዋት የዘረመል ሪሰርቸር ነው ማለት ነው። ዶክተር መላኩ set up the plant genetic resource center in አዲስ አበባ በአዲስ አበባ ውስጥ የእጽዋት ጄኔቲክ ሪሶርስ ሴንተር መስርተዋል። Our country is noted for its great genetic diversity, but modern farming method and problems such as a drought can affect this badly. ስለዚህ የኢትዮጵያ ውስጥ ደግሞ በጣም በከፍተኛ ሁኔታ የጄኔቲክ ዳይቨርሲቲ ብዙም ስለሌለ የአስተራረስ ሜትዳችን farming method and a problem such as drought can affect this badly. ስለዚህ even ድርቅ በጣም ሊያጠቃው ይችላል። ዶክተር መላኩ ወረደ has preserved many different traditional crop varieties and developed ways of farming that produce high yield without commercial fertilizer. የተለያዩ ኮመርሻል ፈርቲላይዘሮችን ማዳበሪያዎችን ሳይጠቀሙ ከፍተኛ የሆነ ምርት እንዴት እናስገኛለን የሚለውን ስራ ነበር የሰሩት። ዶክተር ወረደስ method are now widely used both in Africa and Asia. በአፍሪካ እና በኤዥያ ነው የሚጠቀሙበት አሁን በአብዛኛው። He was the first chair of African Committee for Planting Genetic Resource and has been chair of United Nations Food Agriculture. በጣም ብዙ ቦታዎች ላይ head chair ምናምን ሆነው ሰርተዋል። He has also won the Right Lively Award. ሽልማትም ተሸልሟል። 1998ቱን በ2008ም እንዲሁ ለስራቸው ኮንትሪቢዩሽን ለናሽናል ግሪን አዋርድ ተብሎ ሽልማት ተሸልመዋል ማለት ነው። ሌላ የምንመለከተው እዚህ ጋር የምንመለከታቸው ዶክተር ገቢሳ እጀታ ናቸው። እሳቸው ደግሞ በጣም ገጠራማ በሆነው ከእናቱ ጋር ሁልጊዜም ጥሩ ትምህርት እየተማሩ እንግዲህ ያደጉ ሰዎች ናቸው። He walked 20 miles to school every Sunday evening. 20 ማይልስ የሚሆኑ ሁልጊዜም ሄድ ነበረ። ማታ ደግሞ እሁድ ነው ኢቭኒንግ የሚሄደው። ፍራይዴ ደግሞ ለዊክ ይመለሳል ለማጥናት after week of study. It all paid off as he gained a place at Dream Agriculture and Technical School and then Alamaya College where he took his first degree. የመጀመሪያውን ዲግሪ በአላማያ ኮሌጅ ነበር ያገኘው። He specialized in plant breeding and genetics. ስለዚህ እጽዋትን እንዴት ማዳቀል እንችላለን የሚለው ማርባት ዘራቸው ማራባት እንችላለን የሚልና የዘረመል ሁኔታ ላይ ነው ያጠናው። ዶክተር ጋቢሳ እጀታ did his research on sorghum ያጠናው ደግሞ በማሽላ ላይ ነበረ። He got his PhD from Purdue University in USA በአሜሪካ Purdue University ነበረ PhD ያገኘው where he still holds a professorship አለው። He has helped to develop Africa's first commercial hybrid strain of sorghum. የመጀመሪያውን የአፍሪካ ገበያ ላይ መቅረብ የሚችል ማሽላ ወይም ደግሞ የተዳቀለ ማሽላ ነበር ይዞ የመጣው። This not only needs less water. እዚህ ጋር በጣም ማወቅ ያለባቸው this not only needs less water and so it is resistant to drought. በጣም ትንሽ ውሃን ብቻ አይደለም የሚፈልገው በጣም ትንሽ ውሃ ነው የሚፈልገው ማለት ነው። እንዲሁም ደግሞ በጣም በሚገርም ሁኔታ ድርቅንና
የተለየ ፀሐይ አቅምን የሚችል አቅም ያለው but it also yields more grain than traditional varieties እንደገና ደግሞ በጣም በከፍተኛ ሁኔታ በጣም ብዙ ምርትን ከድሮ ከምናገኛቸው ምርቶች በላይ የሚያስገኝ ነው ማለት ነው። ዶክተር ጋቢሳ እጀታ ዲቨሎፕ other strain of sorghum which are also resistant to parasitic striga weeds በነገራችን ላይ ስትሪጋ ዊድስ ልክ እንደ ኦሬንጅ እንደ ፐርፕል አይነት ያለው ብዙ ሰዎች ቤት አካባቢ ከማሽላ አካባቢዎች ላይ ይበቅላል። ይሄ ልክ እንደ አረም ነው፣ ፓራሳይቲክ አረም ነው፣ በጣም ይጎዳል። ይሄንን ዲስትሮይ የሚያደርግ ክሮፕም አዘጋጅቷል ወይም ደግሞ ይሄንን አረም መቋቋም የሚችል ማሽላ ነው የሰራው ማለት ነው። Dr. Jeta works has made a very big difference to the food availability in many areas of Ethiopia and other African countries. His variety yield up to 10 times more than the original strain. In 2009, Dr. Gabisa Ejeta was awarded World Food Prize, which is the most important agriculture prize. ልክ እንደ ሌሎቹም እሳቸውም ሽልማት ተሸልመዋል። These are just some many renowned Ethiopian biologists. እስካሁን ድረስ እነዚህን ተመልክተናል። ተጨማሪ ሌላም ባዮሎጂስቶች አሉ። ፕሮፌሰር በየነ ጴጥሮስ ትልልቅ ስራዎችን የሰሩ ሰዎች ናቸው። በተለያዩ ቦታዎች ላይ እንደ ቼርማን አድቫይዘር ሆነው ሰርተዋል። he also produced more than 43 publications በጣም ወደ 43 የሚሆን የታተሙ ስራዎች አሉ። ጆርናሎች published book አሉት። ፕሮፌሰር በየነ has won golden medal award for Ethiopian Health Association የተለያዩ ቦታዎች ላይ በአሜሪካን በአትላንታ የተለያዩ ቦታዎች ላይ ሽልማት አግኝቷል። ፕሮፌሰር ሰብስቤ ደምሰው ደግሞ የፕላንት ታክሶኖሚ ወይም ደግሞ የሊቀ ምደባ ባለቤት ወይም ምሁር ነው። he is now a director of National Herbarium and leader of Ethiopian Flora Project. ዶክተር ዘረሰና ያለምሰገድ ደግሞ he discovered 3.3 million years old humanoid child fossil in 2006 እዚህ በ2006 3.3 ሚሊዮን እድሜ ያለው ሂዩማኖይድ የህፃን ፎሲል ወይም ደግሞ ቅሪተ አካል አግኝቷል። ዶክተር ፀሐይነሽ መሰለ እሷም ደግሞ በሄልዝ ኒውትሪሽናል ሪሰርች ኢንስቲትዩሽን ዳይሬክተር ናት። during writing of this book and leads research in human health including HIV ጽፈዋል ማለት ነው። ዶክተር ብርሃን ያሰፋው ኢትዮጵያን ሳይንቲስት ነው። ከ160 years old human skull, some of the oldest that have ever been found. እነዚህን አግኝተዋል። his discovery were published in famous scientist journal nature በሚባለው ጆርናል ላይ ፐብሊሽ ተደርጎላቸዋል። they have had a great impact on study of human evolution around the world በዓለማችን ላይ የሚገኘውን ስለ ዝግመተ አመጣጥ የሰው አመጣጥ ስናፈጣጠር ስለሱ ያጠኑ ሰው ናቸው። ፕሮፌሰር ለገሰ ነጋሽ ደግሞ የፕላንት ፊዚዮሎጂ በባዮሎጂ ዲፓርትመንት በሳይንስ ፋክልቲ አዲስ አበባ ዩኒቨርሲቲ ውስጥ የሚሰሩ ሰው ናቸው። he's a pioneer in propagation of Ethiopia's indigenous tree and founder of leaders of a center for indigenous tree propagation and biodiversity development in Ethiopia የመጀመሪያው ቀደምት የሆነው በኢትዮጵያ ውስጥ ቀዳሚ የምንላቸው ብርቅ የምንላቸው እጽዋቶች ያገኘ ሰው ነው ማለት ነው። ፕሮፌሰር ነጋሽ is a winning of several awards እንደሌሎቹ ስቶክሆልም ምናምን ላይ የተለያዩ አዋርዶችን ተደርጎለታል። ፕሮፌሰር ሞገስ አሸናፊ ወርክድ ዩኒቨርሲቲ አዲስ አበባ ዩኒቨርሲቲ የፉድ ማይክሮባዮሎጂ ዛም ላይ ይሰራል። ፕሮፌሰር እንሰርሙ ካልቤሳ the leading systematic botanist who has discovered named many new plants ብዙ አዳዲስ ስሞችን አውጥቷል ማለት ነው። እስኪ ጥያቄዎችን እንስራ። what's biology? A, the study of matter, the study of life, living organisms. C, the study of how living organisms interact. D, the study of the way atoms and molecules reacts. Eating ይመስላችኋል? It's the study of life and living things. So the answer is B. Bilharzia is caused by blank, a snail, bacteria, virus, parasitic flatworm. It's a parasitic flatworm. Snail host ነው የሚኖርበት ነው። ኮዝ የሚያደርገው ግን parasitic flatworm ነው። Dr. ተወልደ ብርሃን ገብረ እግዚአብሔር is a biologist who researched into HIV, genetic engineering, environmental protection and diversity, human evolution. ዶክተር ተወልደ ብርሃን
the ardent lover of nature ናቸው። ስለዚህ environmental protection and diversity ላይ ማር ሰርተዋል ማለት ነው። ስለዚህ በቀጣይ የምንመለከተው የባዮሎጂካል ሪሰርች ኢን ኢትዮጵያ ነው። በኢትዮጵያ ውስጥ ያሉ የባዮሎጂ ሪሰርቾችን ነው የምንመለከተው ማለት ነው። ስለዚህ ባዮሎጂስቶች የግዴታ እንደ ሌሎች ሳይንቲስት አንድ ነገር ብቻ አይሰሩም። ተጨማሪ ነገር ያስፈልጋቸዋል። እሱም ደግሞ የተለያዩ ኢኩዊፕመንት ላቦራቶሪዎች ያስፈልጓቸዋል ማለት ነው። ስለዚህ እነዛን በመጠቀም ነው እንግዲህ ስራቸውን የሚሰሩት። ስለዚህ በኢትዮጵያ ውስጥ ከሚገኙ በጣም ታዋቂ የሆኑ ዲፓርትመንቶችን በሏቸው እንዲሁም ደግሞ ሪሰርች ሴንተርስ እንመለከታለን። የመጀመሪያው አዲስ አበባ ዩኒቨርሲቲ ባዮሎጂ ዲፓርትመንት ነው። ባዮሎጂ ዲፓርትመንታቸው አዲስ አበባ ዩኒቨርሲቲ እንግዲህ አዲስ አበባ ዩኒቨርሲቲ እንደምናውቀው በጣም ትልቅ ግቢ ነው። ሬፑቴሽን ኢትስ ኢንተርናሽናል ሬፑቴሽን ማለት በጣም ታዋቂ ዝናን ያተረፈ የባዮሎጂ ዲፓርትመንትም አላቸው። ቶፕ ዩኒቨርሲቲ ነው። አዲስ አበባ ዩኒቨርሲቲ ባዮሎጂካል ሪሰርች የሚሰራበትም እንደገና የአክሊሉ ለማ ኢንስቲትዩት ኦፍ ፓቶባዮሎጂ ሆም ነው፣ ዋና መገኛም ነው። the university entrance is impressive። መግቢያውን አይታችሁት ከሆነ በጣም የሚያምር መግቢያ አላቸው። አዲስ አበባ ዩኒቨርሲቲ is not only renowned university በሆነ ነገር ታዋቂም ብቻም አይደለም። ሌላም ደግሞ በኢትዮጵያ ውስጥ የሚገኙ አሉ። ሐዋሳ፣ ጎንደር፣ ባህር ዳር፣ ጅማ፣ መቀሌ ዩኒቨርሲቲ እነዚህም በጣም ታዋቂ ናቸው ማለት ነው። ሌላኛው ደግሞ አርሞር ሃንሰን ሪሰርች ኢንስቲትዩት ነው። ወይን አርሞር ሃንሰን እዚች ጋር በጣም ኮንሰርን አድርጋችሁ ጥያቄ የሚመጣበትን ቦታ ነው። ስለዚህ አርሞር ሃንሰን ሪሰርች ኢንስቲትዩት ኢትስ ፈርስት ሴት በ1969 ነበረ የተመሰረተው። ደግሞ ልክ እንደ ትልቅ ሆስፒታል በሊፕሮሲ የተጠቁ ሰዎችን የማከሚያና እንዲሁም ደግሞ ሪሰርች የሚደረግበት ነው። ግን ሪሰርቹ ኢትስ ኦንሊ አባውት ሊፕሮሲ ነበረ። But however, in years 1969, leprosy has become a disease that can be treated quite effectively. ስለዚህ በቀስታ ግን በ1960 በኋላ ከብዙ ሪሰርቾችና ጥናቶች በኋላ ሊፕሮሲ ማለት የልምጥ ወይም ደግሞ እጃቸው እንትን ብሎ የምንመለከታቸው ሰዎች ወይም ጉንድሽ ሲሆኑ ማለት ነው። የእንደዚህ አይነት ነገሮች ሲፈጠርባቸው ያንን ጥናት የሚያጠና ነበረ። ነገር ግን ይሄ በሽታ ከጊዜ ወደ ጊዜ በቶሎ መዳን የሚችልና መስተካከል የሚሆን እንደሚችል ሲታወቅ ይሄ አርሞር ሃንሰን ሪሰርች ኢንስቲትዩሽን ጥናቱን ወደ ቱበርክሎሲስ ተጨማሪ ጥናቶች እንዲያጠና እንዲሁም ደግሞ ስለ HIV ኤድስ፣ ሊሽማኒያሲስ፣ ማሌሪያ እንዲሁም HIV ኤድስ እና ሊፕሮሲ እንዲሁ አካቶ ማጥናት ጀምሯል ማለት ነው። ሌላኛው አክሊሉ ለማ ኢንስቲትዩሽን ነው። አክሊሉ ለማ ኢንስቲትዩሽን ሴንተር ኦፍ ኤክሰለንት ባዮሜዲካል ሪሰርች ነው። 5 ሜጀር ኤሪያዎች ላይ ያጠናል። ማይክሮባዮሎጂ የተለያዩ ደቃቅ በአይን የማይታዩ ስለነሱ ያጠናል። በሽታዎችን እንዴት ኮንትሮል ማድረግ እንችላለን፣ ቬክተር ዲዚዞችን እንዴት ኮንትሮል ማድረግ እንችላለን፣ ፓራሳይቶችን እንዴት ማየት እንችላለን። እነዚህ ነገሮች በጥናት በስነስርዓት ያጠናል። እንዲሁም ደግሞ ስለ እንዶድ መድኃኒት እንዴት መስራት እንደሚቻል አድርጎም ደግሞ ይሰራል ማለት ነው። ስለዚህ በጣም በኢትዮጵያ ውስጥ ትልቅ ፋይዳ ያለው ኢንስቲትዩሽን ነው። ስቱደንት ዊዝ ፈርስት ዲግሪ ኢን ባዮሜዲካል ሳይንስ በመጀመሪያ ዲግሪያቸው ባዮሜዲካል ሳይንስ ያጠና ሰው ወይም ባዮሎጂ፣ ሂውማን ሜዲሲን፣ ቬተርናሪ፣ ላቦራቶሪ ቴክኖሎጂ እንደዚህ ያጠና ሰው ማስተርስ ዲግሪውን በትሮፒካል እና በኢንፌክሽየስ ዲዚዝ ላይ እዚህ ኢንስቲትዩት ውስጥ መማር ይችላል። ለወደፊት ለእናንተም ለምትፈልጉት ማለት ነው። ኢትዮጵያን ሄልዝ ኤንድ ኒውትሪሽናል ሪሰርች ኢንስቲትዩሽን ደግሞ የጤናና የምግብ ሪሰርች ተቋም ነው። ይሄ ደግሞ ኢትስ ኦርጋናይዜሽን ዛት ካሪ አውት ሪሰርች ኢንቱ ሄልዝ ኤንድ ኒውትሪሽን ኢሹ በጤናና በአመጋገብ ሁኔታ ላይ በህዝባችን ላይ የሚያመጣውን የጤና እክልን የሚያጠና research institute ነው። This role is both to identify problems and to help everyone in the country become aware of how to overcome the problem and improve their level of nutrition and health. ያላቸው የአመጋገብ ሁኔታ ለመጨመር እና በሽታን እንትን ለማለት ነው። The laboratory facilities
as good and are well equipped for research into immunology and viral diseases. በነገራችን ላይ ኢንስቲትዩቱ በጣም የሚገርም ላቦራቶሪ ፋሲሊቲዎች አሉት። ኢኩዊፕድ ነው ኢሚኖሎጂ ለማጥናት የቫይራል ዲዚዞችን ለማጥናት ትልቅ ጥቅም አለው። at the moment EHNRIs carry out a lot of work into HIV/AIDS ይሰራል። በኤችአይቪ ኤድስ ላይ የተለያዩ ፕሮግሬሽን ምናምን እያደረገ በጣም ብዙ ስራዎችን ይሰራል ማለት ነው። ስለዚህ ሞስሊ ማወቅ ያለባችሁ ኒውትሪሽን ስለ ምግባችን ህዝቡን ምን ያክል ያጠቃላ ምናምን የሚሉትን ነገሮች ለማድረግ ይሰራል። እንዲሁም ስለ ኤችአይቪ ማጥንቷል። ስለ ቲቪ እንትን ብለዋል። ራፒድ ዲያግኖሲስ ቲቪ የሚለውን ሁሉ እነዚህን ሁሉ አካተው አጥንተዋል። ሌላው ኢትዮጵያን ኢንስቲትዩት አግሪካልቸር ሪሰርች የምንለው ነው። ይሄ ደግሞ አግሪካልቸር ፋርሚንግ ክሮፕ ኤንድ ላይቭ ስቶክ ኢትስ ላይፍ ፎርስ ኦፍ አወር ካንትሪ። እንደምናውቀው አግሪካልቸር ግብርና ለኢትዮጵያ ዋና ነገር ነው። ዊ መስት ግሮ ፉድ ቱ ኢት። እንግዲህ ምግብ ካላበቀልን ምግብ መብላት አንችልም። ይሄ ኢንስቲትዩት ደግሞ where biologists with a passion for improving agriculture and support everyone with cultivate the land and raise livestock in Ethiopia and carry out research። ስለዚህ እንግዲህ ይሄኛው ኢንስቲትዩት ደግሞ እንዴት ምግብ ዘሮችን እንዴት ማብቀል እንደምንችል እንዴት አድርገን ማሳደግ እንደምንችል ነው የሚያጠናው ማለት ነው። 5 ኤሪያዎች ሪሰርች ኤሪያዎች አሉት። biologists working on crop technology, working to help us achieve food security ጥበቃ እንዲደረግላቸው የምግቦቹን ደግሞ ኳሊቲ እንዲኖራቸው በቂ የሆነ ምግብ እንዲኖር የሚያደርግ ኢንስቲትዩት ነው። they are looking at different crops and ways of improving the crops we already grow. Others biologists are focusing on our livestock including managing our animal breeding and feeding program. ሌሎቹ በጣም ኮንሰርን የሚያደርጉት የእንስሳት አረባብ ላይና አመጋገብ ላይ ሞር እንትን ይላሉ። they also look at way of improving the health of our livestock ጤናቸው ላይ ይመለከታሉ። biologists working on crop technology have improved crop like maize, teff and sorghum. ስለዚህ በጣም ባዮሎጂስት እዚህ ቴክኖሎጂ ላይ የሚሰሩ ደግሞ የማሽላ በቆሎ ጤፍ improve አድርጓል። እነዚህ two of these are shown here። እነዚህም ደግሞ ሁለቱ እዚህ ይታያሉ። another important are the area of research in which regard to the soil and water። ሌላኛው ጥናታቸው ደግሞ አፈር ላይና ውሃው ላይ ነው። biologists are looking into way of improving the fertility of the soil particularly on the soil, improving fertility, particular ways of avoiding buying. What happened? Okay. ስለዚህ other scientists are also looking at way to water land more effectively. Forestry is also an area of research. ደነና ራሱ አንዱ የሪሰርች ክፍል ነው። biologists are very involved in rehabilitating, restoring and conserving some of our forest ecosystem. እንዴት ማገገም እንዲችል እንደገና እንዲያቆጠቁጥ እንዴት ጥበቃ ይደረግለታል የሚል ስለ ኢኮሲስተም ስለ ስነ ምህዳር ስለ ደኖች ጥናት ይጠናል። finally the institute also looks away mechanizing farming. biologists research into species of crop plants that most suitable for mechanized harvesting. በጣም እንትኑን የጠበቀው የማምረት ሁኔታንም ያጠናሉ። ሌላኛው ደግሞ the institute biodiversity conversation ምንለው biodiversity ማለት የብዝሃ ህይወት ማለት ነው። the range of living organisms in area በአንድ ቦታ ላይ የሚገኙ የህይወት ያላቸው ነገሮች ብዛት ነው። it's internationally recognized as one of the biggest issue in biology today. በጣም በዓለም አቀፍ ታዋቂ ያለው አንዱ የባዮሎጂ ክፍል ነው። here in Ethiopia we have tremendous range of biodiversity. በኢትዮጵያ ደግሞ በጣም
እጥፍ የሆነ በጣም ብዙ የሆነ ብዛ ህይወት አለን። there are also many species which are found only in Ethiopia በኢትዮጵያ ውስጥ የሚገኙ ደግሞ ብርቅ የሆኑ ነገሮች ኢንዴሚክ ይሆናሉ። so in world term when it was decided to set up a gene bank to conserve the genetic material of as many plants as possible Ethiopia was given the highest priority so ይሄ ጂን ባንክ የሚባል አለ ማለት ዘራቸውን የምናስቀምጥበት ምናልባት የሆነ ነገር ቢፈጠር ተብሎ ስለዚህ ይሄም እንደዚህ አይነት ነገሮችም ይደረጋሉ። the institute biodiversity conservation started off conserving the genes Ethiopian plant በጣም በዋናነት አትኩሮ የሚሰራው የኢትዮጵያን ፕላንቶች ጂን ላይ ነው የሚሰራው። now the institute is involved in conservation of plant animal microorganisms in Ethiopia በኢትዮጵያ ውስጥ የሚገኙ እጽዋትን እንስሳትና በአይን የማይታዩ ረቂቅ እንስሳቶችን ስለነሱ ያጠናል። research into the management of ecosystem is also an important part of the work ስለነዚህ ነገሮች ማጥናት ዋና ነገር ነው። current research in the IBC looks many area including forest aquatic plant ስለዚህ በደነና ወይም በጫካዎች ላይ ወይም በደኖች ላይ በውሃ ውስጥ የሚኖሩ እጽዋቶች ላይ ሜዲሲናል ፕላንት ለህክምና የሚሆኑ እጽዋቶች አኒማል ጄኔቲክ ሪሶርስ ባዮቴክኖሎጂ ሴፍቲ ኢኮሲስተም ኮንሰርቬሽን እነዚህ ላይ ይሰራል። በጣም በቃ እዚህ ጋር ፎከስ እንድታደርጉ ፈልጋለሁ። ይሄ ድርጅት የሚሰራው በዋናነት ምን ላይ ነው አለ አኳቲክ አኒማል ላይ ይሰራል። ሜዲሲናል አኒማል ጄኔቲክ ሪሶርስ ባዮቴክኖሎጂ ኤንድ ሴፍቲ ኢኮሲስተም ኮንሰርቬሽን እነዚህ ላይ ይሰራሉ ማለት ነው። ስለዚህ ሌላው ደግሞ the institute also holds one leading gene bank in the whole Africa over 300 plant species represented ስለዚህ በአለም ላይ ካሉ ጂን ባንክ ከሆኑ በአፍሪካ ውስጥ ከሚገኙ ውስጥ አንዱ ይሄ ድርጅት እስከ 300 ፕላንት ስፒሺስን ይይዛል ማለት ነው። ስለዚህ እነዚህ ነገሮች እንግዲህ መስራት ማወቅ ይጠበቅብናል። ጥያቄዎች እንደዚህ ያያችሁ መስራት አለባችሁ። አናርሙር ሃንሰን የሰሩት ከዚህ በፊት ምንድነው አውርተናል ሊፕሮሲ ላይ ነበር። ከዛ በኋላ ግን በሌሎችም ላይ ሄደናል። አክሊሉ ለማ ምን ላይ ነበር ሞር እነዚህ ነገሮች ጥያቄዎችንም ያተነጋገርናቸው ጥያቄዎች በጣም ብዙ ነገሮችን ይረዳናል ማለት ነው። ስለዚህ ለአሁኑ ለዛሬ ይሄን ጨርሰናል። ኔክስት ዊክ ወይም ደግሞ በቀጣይ ስለ ሴል ባዮሎጂ ዩኒቱን ይዘን እንቀርባለን። ስላዳመጣችሁኝ ከልብ አመሰግናለሁ። ፕሮግራማችንን ላይክ፣ ሼር፣ ሰብስክራይብ ማድረጋችሁን አትርሱ። ላይክ ማድረግ ለብዙ ሰዎች እንዲታይ ያደርጋል። ከልብ አመሰግናለሁ። መልካም ሳምንት